ዳያስፖራ በሀገር ሁለንተናዊ ልማት ላይ ያደረገ ያለውን ተሳትፎ ይበልጥ አጠናክሮ ሊቀጥል እንደሚገባ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ሀገር አቀፍ የዳያስፖራ ድርጅቶች ዕውቅና መርሃ ግብር ለመጀመሪያ ጊዜ በአዲስ አበባ ተካሂዷል። በመርሃ ግብሩ ላይ ፕሬዝዳንት ሳህለወርቅ ዘውዴ እንዲሁም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ የዳያስፖራው ማህበረሰብ አባላትና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በዕውቅና መርሃ ግብሩ 52 የዳያስፖራ ድርጅቶች በተለያዩ ዘርፎች ለሀገራቸው ባደረጉት አስተዋጽኦ ዕውቅና ተሰጥቷቸዋል። ፕሬዝዳንት ሳህለወርቅ ዘውዴ በዚህ ወቅት እንዳሉት መርሃ ግብሩ በተለያዩ ሀገራት የሚገኙ የዳያስፖራ አባላት ለሀገራቸው ሁለንተናዊ ልማት ላበረከቱት አስተዋጽኦ ዕውቅና የሚሰጥ ነው። ዳያስፖራው በአስቸጋሪ ጊዜያት ጭምር ከሀገሩ ጎን በመቆም አኩሪ ስራ ማከናወኑን ጠቅሰው ይህን በጎ ሚና በሰላም ግንባታና በመልሶ ማቋቋም ስራ ላይ መድገም እንዳለበት ጥሪ አቅርበዋል። ዳያስፖራው በሀገር ሁለንተናዊ ልማት ላይ ያደረገ ያለውን ተሳትፎ ይበልጥ አጠናክሮ መቀጠል እንዳለበትም እንዲሁ አብረን እንድንሰራ አደራ ለማለት ፈልጋለሁ። ብዙ ፕሮጀክቶች አሉ፣ የመንግስት አሉ፣ በመንግስት ያልሆኑ አሉ፣ ራሳችሁም ልትቀርጹ ትችላላችሁ። ብዙ ነገር መሰራት ያለበት ነው። ይሄንን ተረባርበን በእውነቱ የተጎዳውን እንዲያገግም አድርገን ወደ አምራችነት ቦታው እንዲመለስ አድርገን ይሄንን አስከፊ ምዕራፍ ሙሉ በሙሉ ዘግተን ወደ እድገት መሄድ አለብን ለማለት ፈልጋለሁ። አገራችሁን በልባችሁ ይዛችሁ ምንጊዜም ሳትረሱ በምን እንርዳ ብላችሁ ለምትሉ ሁሉ ጥሬ በምንም መንገድ መረዳት ይችላል። The sky is the limit። ብዙ ነገር መሰራት ይችላል። ብዙ ፕሮጀክቶች አሉ። ንገሩን፣ ጠይቁን፣ ከኛም መቅረብ ይችላል። የእናንተንም ሂዱበትን ለማለት ፈልጋለሁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው ለሀገራቸው ብሔራዊ ጥቅም መከበር የሰሩ ዳያስፖራዎች ጀግናዎቻችን ናቸው ብለዋል። በመላው ዓለም የሚገኙ የዳያስፖራ አባላቶች ኢትዮጵያ ችግርና ፈተና በገጠማት ጊዜ ለሀገራቸው የሰሩት ስራ ሁሌም በታሪክ የሚጠቀስ መሆኑን ተናግረዋል። በዚህ ረገድ በመላው ዓለም ለኢትዮጵያ ጥቅም የቆሙ ሁሉም ዳያስፖራዎች ሽልማቱ የሚገባቸው መሆኑን ገልጸው እንኮራባችኋለን ነው ያሉት። አሁን ላይ በሁሉም ኢትዮጵያውያን ጥረት ፈተናዎችን ለመሻገር መቻሉን ተናግረው አዲስ ምዕራፍ ተከፍቷልን ብለዋል። የተከፈተውን አዲስ ምዕራፍና የሰላም አውዱን ዘላቂ ለማድረግ የተጀመሩ ስራዎችን ማጠናከር እንደሚገባ ገልጸዋል። በዚህም ሰላሙን በማጽናትና ዘላቂነቱን ማረጋገጥ፣ የተፈናቀሉትን ማቋቋምና መደገፍ ይገባል ብለዋል። የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር ዶክተር መሐመድ እንድሪስ በበኩላቸው ዲያስፖራው ለሀገሩ ልማትና ደህንነት እያሳየላለው ተሳትፎ መንግስት ሁሌም ዕውቅና እንደሚሰጥና ተመሳሳይ መድረኮች ከዚህ በኋላም ተጠናክረው እንደሚቀጥሉ አረጋግጠዋል። ዕውቅና የተሰጣቸው የዳያስፖራ ድርጅቶች በበኩላቸው ልክ እንደዚህ ቀደም ሁሉ ለሀገራቸው ብሔራዊ ጥቅም መከበር በዓለም አደባባዮች ሲያከናውኑ የነበሩትን ስራዎች የበለጠ ለማጠናከር ዕውቅናው ተጨማሪ አቅም እንደሚሆናቸው ተናግረዋል። በቀጣይም ሰላሙን የማጽናት፣ ዘላቂነቱን የማረጋገጥና የተፈናቀሉትን ማቋቋምና መደገፍ ላይ የሚጠበቅባቸውን ኃላፊነት ለመወጣት እንደሚሰሩ ተናግረዋል።